ይህ የምትመለከቱት ቤቴል አካባቢ ሚገኝ ከአስፓልት ግልባጭ ነው የሚገኘው። በጣም ጥሩ የሚባል ስፍራ ላይ ነው። ቢጫ ፎቅ አካባቢ ስፍራ ላይ ይገኛል። ምርጥ አካባቢ ነው። ብዙዎቻችሁ ቤቴልን በደንብ ካወቃችሁት ይህ የምትመለከቱት ቤት በውጭ በኩል ሁለት መኪናዎችን በደንብ ማቆም ይችላል። 120 ካሬ ነው የሚሸጥ ነው። ይህን እንግዲህ ለራሳችሁ ማድረግ የምትፈልጉ በውስጡ ከኋላው ሰርቪስ የለውም፣ ሙሉ ለሙሉ ቤቱ የተሰራ ነው። 3 መኝታ ክፍል በውስጡ ልታገኙ ትችላላችሁ። አንድ ንጽህና መጠበቂያ፣ አንድ ደግሞ መቀመጫ ወይም የመሬት ንጽህና መጠበቂያ ያለው ነው። በሰርቪሱ ሳይድ በሰርቪሱ በኩል አክሰስ አለው፣ ትመለከቱታላችሁ በቪዲዮ ላይ። ግን ሰርቪስ የለውም። ሁሉ በዚህ ማዕከል ውስጥ ልክ ዋናው ቤት ማዕከል ውስጥ ሆኖ ነው የተሰራው። ለቀቅ ተደርጎ ተሰርቷል። የቤቱ በኢንቴሪየር ዋይዝ በጣም ቢሰራ የሚገርም ቤት የሚሆን ነው። ሎኬሽኑ በጣም ውብ ሎኬሽን ነው። ቤቴል እንዲሁም ፊትለፊቱ አጎራባቹ ለኑሮ በጣም የሚመች ስፍራ ነው። ይሄን እንግዲህ ከወደዳችሁ እንድታገኙን እንጋብዛችኋለን። የሚሸጥ ነው። 120 ካሬ ነው። ይሄ ወደ ሰርቪስ አይነት ኳርተር ፊትለፊት የምትመለከቱት የመሬት ንጽህና መጠበቂያው ነው። ኪችን አለው። ስለዚህ ይሄን እንግዲህ የኔ ላርገው ብሎ ለወደደ ሰው በስልካችን በተቀመጠው እንድታገኙን እንጋብዛችኋለን። በጣም አመርቂ የሆነ ዋጋ ታገኙታላችሁ። ይሄን የራሳችሁ አድርጋችሁ የምትፈልጉትን ልታረጉት የሚያስችል ስፍራ ላይ ያለ ቦታ ነው። ቪዲዮ እንድታዩት ጋብዣችኋለሁ። መልካሙን ተመኘው። በስልክ እንድታገኙን ጋብዝናችሁ።